በዛሬ ቪዲዮ እንግዲህ እንዳልኳችሁ አዲስ ኤርድሮፕ ነው ማሳውቃችሁ። ከዚህ በፊት ከሌሎች ኤርድሮፖች ጋር ቀላቅዬ የተወሰነ ነገር ለማለት ሞክሬ ነበረ። ያን ያህል ብዙ የሚባልለትም ነገር የለውም። ግልጽና ግልጽ እንዲሁም እጥር ምጥን ያለ ኤርድሮፕ ስለሆነ ማለት ነው። የዛኔ በሰራው ሰዓት እዚች ጋር እንደምታዩት 15 ሚሊዮን መንዝሊ ዩዘር ነበረው። አሁን ግን ወደ 20 አድጓል ማለት ነው። ስለዚህም በጣም ብዙ ሰው እየሰራው ነው። እናንተም ቀደም ብላችሁ ብትጀምሩት አሪፍ ነው። ይሄ ኤርድሮፕ እጅግ በጣም አሪፍ ኤርድሮፕ ነው። በቶም ብሎክቼን እና በብለም የሚደገፍ ኤርድሮፕ ነው። ስለዚህ አሪፍ ኤርድሮፕ ነው ማለት ነው። በጣም ብዙ ሰው ሳይገባ ብዙ ዩዘር ሳይኖረው ብትጀምሩት አሪፍ ነው። ቀላል እና በጣም ደስ የሚል ኤርድሮፕ ነው። በቃ ዶክስ በሉት፣ ምክንያቱም ብዙ ታስክ የለውም። ገብተን እንዴት እንደምንሰራ እናያለን። ኦፕን የሚለውን በተን ከነካም በኋላ ቀጥታ ወደ ሆም ፔጁ ይወስደናል ማለት ነው። ስትከፍቱት ፓውስ ይላል እንደምታዩት ቼኪንግ ፕሮግረስ ክሊኒንግ ፓውስ ምናምን ብሎ ይከፍትላችኋል። እናንተ ገና ስትከፍቱት አዲስ ከሆናችሁ ኖትኮይን ሰርታችሁ ከሆነ ኖትኮይን ስለሰራችሁ ብቻ የሚሰጣችሁ የራሱ የሆነ ቶከን ወይም ፓውስ አለው ማለት ነው። በተጨማሪም ዶክስ እንዲሁም ሌሎችም ኤርድሮፖች ከሰራችሁ ፓውስ እነዛን ኤርድሮፖች ይቆጥርና ከሰራችሁ በነዛ ኤርድሮፖች አማካኝነት የተወሰነ ፓውስ ይሰጣችኋል። ካልሰራችሁ ደግሞ ዜሮ ብሎ ያልፈዋል ማለት ነው። ስለዚህ ልክ ከከፈታችሁ በኋላ ሆምፔጁን የምታገኙት በዚህ መልኩ ነው። ጆይን ኮሚኒቲ እና ቼክ ዩር ሪዋርድስ የሚል አለ። ጆይን ኮሚኒቲ ብላችሁ ስትነኩ ቀጥታ ወደ ኮሚኒቲው ነው የሚወስዳችሁ። ኮሚኒቲውን ጆይን አድርጋችሁ ትመጣላችሁ። ከዛም ቼክ ዩር ሪዋርድስ የሚል አለ። ቼክ ዩር ሪዋርድስ የሚለው ስትገቡ ኢንቫይት ካረጋችሁ ኢንቫይት ባረጋችሁት መጠን ኢንቫይት ላረጋችሁት ነገር የራሱ ሪዋርድ አለው። ስለዚህ በዛ ኢንቫይት ቦነስ ፓውስ ይሰጣችኋል ማለት ነው። በተጨማሪ ኩዌስት ሪዋርድ አለው እንደገባችሁ የምትፈጽሙት አሁን ወይም ኮሚኒቲውን ጆይን አድርጋችሁ ስለመጣችሁ የሚሰጣችሁ ወይም ኩዌስት ሪዋርድ ማለት ነው 2000 ፓውስ ይሰጣችኋል። ሌላው እንዲሁም ደግሞ ሌሎችም ኩዌስት ሪዋርዶች ወይም ታስክ በሏቸው በሌላ መልኩ እነሱን ለምሳሌ ኤክስን ማለትም ትዊተርን ጆይን አድርጉ መምጣት ሊሆን ይችላል። እነሱን በመስራታችሁ የምታገኙት የፓውስ ፖይንት አለ ማለት ነው። እንደምታዩት ኖት ድሮፕ ወይም ደግሞ ኖት ኮይን በመስራታችሁ የምታገኙት አለ። እኔ ኖት ኮይን ስለሰራው ብቻ 7843 ፓውስ ሰጥቶኛል። እንዲሁም ደግሞ ዶክስ ድሮፕም ስለሰራው በተጨማሪ ሃምስተርም ስለሰራው እነዚህና የመሳሰሉት ኤርድሮፖች ስለሰራው ቫሊዩ ሰጥቶኛል ማለት ነው። ካልሰራችሁ ዜሮ ነው ሪዋርዳችሁ የሚሆነው። ስለዚህ እነዚህን ሁለት ነገሮች ካጠናቀቃችሁ በኋላ ዋናውና የመጀመሪያው ነገር ሊሆን የሚገባው እዚች ጋር ከላይ እንደምታዩት ዋሌት ኮኔክት ማድረግ መቻል አለባችሁ። የምትፈልጉትን ዋሌት መርጣችሁ ጆይን ማድረግ ይኖርባችኋል። ሌላው እዚህ ጋር ሊደር ቦርድ ነው። ሊደር ቦርድ ላይ ከቶፕ ፓውስ ዩዘር ጀምሮ ሊስት ነው የሚቀመጠው። ፍሬንድ ላይ ደግሞ እናንተ ኢንቫይት ያደረጋችኋቸው የፍሬንዶች ሊስት ነው የሚኖረው። መጨረሻ ላይ እርን የሚለው ጋር ትሄዳላችሁ። እርን የሚለው ላይ ኢንጌም የሚል ወይም ደግሞ ልክ ገና እንደገባችሁ የምትፈጽሟቸው ታስኮች አሉ። እነሱን ታስኮች ልክ ስትፈጽሙ ራይት ወይም ቼክ ያደርግላቸዋል ማለት ነው። እነዚህ ራይት የተደረጉት በትክክል እናንተ የፈጸማችኋቸው ታስኮች ናቸው ወይም ኩዌስቶች ናቸው ማለት ነው። ያልፈጸማችኋቸውን ደግሞ እንደዚህ እንደምታዩት ስታርት ስታርት ይላል። ስለዚህ ስታርት ብዬ ልግባና እኔ ለምሳሌ እናውን ፈጽም ያለውኝ ነገር ግን አልሰጠኝም ማለት ነው። ሰርታችሁ ስትመለሱ ካልሰጣችሁ ትንሽ ትጠብቁና ተመልሳችሁ ልክ እንደኔ ትገባላችሁ። ከዛ ቼክ ትሉታላችሁ። ቼክ ስትሉት በትክክል ሰርታችሁ መታችሁ ከሆነ ይሰጣችኋል ፖይንቱን ማለት ነው። ቼክ ስትሉት ግን በትክክል ሰርታችሁ ካልመጣችሁ እዛው ተመልሶ ስታርት ይላችኋል ማለት ነው። ስለዚህ እነዚህ ነገሮች በጣም ትንንሽ ነገሮች ናቸው። ቶሎ ብላችሁ አንዴ ከሰራችሁ በኋላ ኢንቫይት ማድረግ ነው ከእናንተ የሚጠበቀው። አንድ ሰው ኢንቫይት ስታደርጉ ከዛ ሰው ከሰበሰበው ሪዋርድ ላይ 10% ይሰጣችኋል። ስለዚህ አሪፍ ኢንቪቴሽን ቢኖራችሁ አሪፍ ነው። ቀጣይ ዚች ጋ ፓርትነርስ የሚለው ላይ ዛሬ የተጨመረ አንድ ታስክ አለ ማለት ነው። እሱም ምንድን ነው? ጆይን ብለም ቻነል የሚላለ እሱን ስታርት ብለን እንገባለን። እኔ እንዳጋጣሚ ሆኖ ከዚህ በፊትም ብለምን ስለምሰራ ጆይን አድርጌያለሁኝ። ስለዚህ ካላረጋችሁ አድርጋችሁ ትመጡና እዚች ጋር ቼክ ትሉታላችሁ እንደቀድሙ። ከዛን ቼክ አድርጎልኛል ስለሰራሁኝ ክሌም አድርጋለኝ። ክሌም ሳደርግ እንደዚህ ቼክ ወይም ራይት ያደርግልኛል።
ክሌም አረኩኝ ማለት ነው 1000 ፖይንት። ስለዚህ በዚህ መልኩ እናንተም ቼክ ማድረግ ትችላላችሁ። ታስኮቹን እንደዚህ እየገባችሁ ጨርሱ ማለት ነው። የቀድሞም ያው በሚገባ ጨርሰውልኛል። ኢንቫይት ቴን ፍሬንድስ የሚለው 10 ፍሬንድ ኢንቫይት ስላላረኩኝ እኔ እሱ ልክ 10 ሲሞላ መውሰድ እችላለሁ። እንዲሁም ቡስት ማድረግ ከቻላችሁ ቡስት ማድረግ ትችላላችሁ። እነዚህ ነገሮች ቼክ ብታደረጓቸው አሪፍ ነው። ፓውስ እንግዲህ በጣም አሪፍ ኤርድሮፕ ነው ተብሎ ይጠበቃል። ዶክስ በጣም ትንሽ ፖይንት ሰጥቶን ነው የተሻለ ቫሊዩ የነበረው። ስለዚህ ልክ እንደ ዶክስ አይነት ኤርድሮፕ ነው ይሄም። በደንብ ብትሰሩት አሪፍ ነው። ቪዲዮን አላስረዝመው። የዚህን ኤርድሮፕ ሊንክ ከፈለጋችሁ እዚህ ቪዲዮ ዲስክሪፕሽን ስር ሊንኩን አስቀምጥላችኋለሁ። እንዲሁም ቴሌግራም ቻናሌ አት ኢትዮ ፍሪቴክ ላይ ሊንኩን አስቀምጥላችኋለሁ። በተጨማሪም ሌሎች እኔ የምሰራቸው ኤርድሮፖችን ሊንክ እዚህ ቪዲዮ ዲስክሪፕሽን ስር እና ቴሌግራም ቻናሌ ላይ ጆይን አድርጋችሁ መስራት ትችላላችሁ። ቪዲዮውን ከወደዳችሁ ላይክ አድርጉት። እንዲሁም ሀሳብ አስተያየቶቻችሁን በድጋሚ ጥያቄያችሁንም ኮመንት ሴክሽን ላይ አስቀምጡልኝ። ቻናሉን ሰብስክራይብ ካረጋችሁ በኋላ የደወል ምልክቷን ብትጫኑ ቀጣይ የመለቀው ቪዲዮ ይደርሳችኋል ማለት ነው። እንዲሁም ሌላ እንዲሰራላችሁ የምትፈልጉት አይነት ኤርድሮፕ ካለ ኮመንት ሴክሽን ላይ ያሳውቁኝ። በሌላ አዲስ ቪዲዮ እስክንገናኝ ቸር ያቆየን። ይመቻችሁ።